ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ረፋድ ላይ ከተለያዩ የአፍሪካ ሀገራት መሪዎች ጋር ተገናኝተው በዘርፈ ብዙ ርዕሰ ጉዳዮች ላይ የሁለትዮሽ ውይይት አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአንድነት መንግስት ለመመስረት በሂደት ላይ ከምትገኘው ከደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ጋር ተወያይተዋል። ሁለቱ መሪዎች ለደቡብ ሱዳንና ለአካባቢው ሀገራት የሚተርፍ ሰላምና ጸጥታ ማምጣት በሚቻልበት መንገድ ላይ መወያየታቸውን በጠቅላይ ሚኒስትር ጽፈት ቤት ፕሬስ ሴክሬታሪያት ኃላፊ ተወያይተዋል። ኢትዮጵያ በከፍተኛ መጠን እየተጠቀመችበት የምትገኘውን የጅቡቲ ወደብ የተመለከተ ጉዳይ የውይይታቸው የትኩረት ነጥብ ነበር። የጋራ ድንበር ያላቸው ሁለቱ ሀገራት የራሳቸውና የአካባቢውን ሰላም በጋራ ለመጠበቅ በሚቻልበት ላይ መክረዋል። ጊኒ በነበራቸው የፋዮ የስራ ጉብኝት የተወያዩባቸውና የተስማሙባቸው ጉዳዮችን በሚተገበሩበት ዙሪያ ሀሳብ ተለዋውጠዋል። ጠቅላይ ሚኒስትሩ ከአልጄሪያው ፕሬዝደንት አብዱል መጂድ ቲቦን ጋርም ተወያይተዋል። በውይይታቸውም ሁለቱ ሀገራት ረጅም የወዳጅነት ታሪክ እንዳላቸው ተጠቅሷል። በተለይም ከ20 ዓመታት በፊት የኢትዮ ኤርትራን ግጭት እልባት ለመስጠት የተፈረመው የአልጀርስ ስምምነት የወዳጅነታቸው አንድ ማሳያ መሆኑን በውይይቱ ተጠቅሷል። ሁለቱ ሀገራት በሳይንስ፣ በኢኮኖሚና በወጣቶች ስራ ዕድል ፈጠራ ላይ በጋራ ለመስራት ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪም ከሞሮኮና ከጋና መሪዎች ጋር ውይይት አድርገዋል።